ሰው የራሱን ደብቆ እንዴት ነው ስለ ሰው የሚያወራው ማለት ነው። እና ቤተሰቦች ይህንን እንድትነግሩልኝ እፈልጋለሁ፣ ለእኔም እንድትነግሩኝ እፈልጋለሁ፣ ለራሳችሁም ጥያቄ እንድትጠይቁ እፈልጋለሁ ማለት ነው። ምክንያቱም እኔ ራሴ ንጹህ ከሆንኩኝ ነው። እኔ ንጹህ አይደለሁም ሲጀመር፣ ራሴ እንኳን ንጹህ ነኝ ብል ራሱ ማለት ነው ንጹህ አልሆንም። ምክንያቱም ስንት ኃጢአት እሰራለሁ በዚህ ምድር ላይ ማለት ነው። እና ሰው የራሱን ሸፍኖ ስለ ሰው ለምንድን ነው የሚያወራው? የራሱን እንዴት ሳይሸፍን ማለት ነው፣ የራሱን ብዙ የደበቀ ነገር እያለ እንዴት ነው ስለ ሰው የሚያወራ ማለት ነው። ፌመስ ተብዬዎቹ ትሰሙኛላችሁ ብዬ አስባለሁ ማለት ነው። እና አብሶ ሴቶች ወንድን አይመለከትም። ሴቶቹ ምቀኞች ማለት ነው። ምቀኛ አይደለሁም የምትሉት እናንተ ምቀኛ ቅንቅናም፣ እንደናንተ እንጨት የሚበላ ቅንቅን የለም ማለት ነው። እንዲሁም እንጨት የሚበላ ቅንቅን አሁን ትቷል። እንዲሁም እናንተ ናችሁ አሁን ቅንቅን ሆናችሁ የመጣችሁት ለእንጨት ማለት ነው። እና እናንተ እንድሰሙኝ የምፈልገው ምንድ ታውቃላችሁ? እናንተ መጀመሪያ አባትና እናትን አክብራችሁ ከቤት ሳትወጡ፣ ጋቢ አልብሳችሁ ከቤት ሳትወጡ፣ እግራቸውን ስማችሁ ከቤት ሳትወጡ ዩቱበሮችን ሰብስባችሁ ሙዝና ኬክ ቆርሳችሁ ያገባችሁ ሴቶች ሙዝ ለማግኘት እንዴት ነው ሰው በሙዝ የሚያገባው? እና ይሄን እንድትመልስልኝ ማለት ነው። እንዴ ሰው በሰርጉ ቀን በሙዝ ያገባል? ይህን ንገሩኝ እስቲ ቤት ሰዎች ማለት ነው። እንዴ ሙዝ ልታገኛ አይደል እንደምትሄጂ፣ ለምንድን ነው በሙዝ የምታገቢ? እና እናንተ እያላችሁ ማለት ነው እንኳን ሰርግ አይደለም ሽምግልና እንኳን እንደዚህ በደመቀ ሁኔታ ያከበሩ ልጆች በስነ ስርዓት በእነሱ አልተጀመረም። ሰውን ወዶ ወይም ደግሞ ተዋዶ ተፋቅሮ የሚሄዱ ልጆች አብርሽና ሩት ብቻ አይደሉም። እናንተ ግን ማለት ነው እናት አባት ሳያውቁ ዩቱበሮች ብቻ ጓደኞች ብቻ ሰብስባችሁ የተጋባችሁ በየኮሜንቱ ሄዳችሁ የምታሽቃብጡ እናንተ እያላችሁ ለምንድን ነው ስለ አብርሽና ስለ ሩታ የምታወሩት? አታፍሪም? ትንሽ አታፍሪም? የምር እኔ አንቺን ባረገኝ ማለት ነው እንኳን በየኮሜንቱ ልጽፍ ወጥቼ ላወራ እራ ጭራሽ ስለነሱ አላነሳው ጭራሽ ማለት ነው። ለነገሩ በሙዝ ስላገባሽ በኬክና በከረሜላ ስላገባሽ ነው ደግሞ እስካሁን ራሱ ያውነሽ ቅንቅናም ሆነሽ የቀራሹ ማለት ነው። ሲቀጥል ደግሞ ማለት ነው ኑሮ ውድ ነው ምናምን የምትሉ ልጆች ማለት ነው የዛሬ 5 ዓመት 6 ዓመት 4 ዓመት ምን ነው 100 ሰው ወይም ደግሞ 50 ሰው ጋብዛችሁ የምትሰርግ የለም? እስቲ ንገሩኝ። 50 ሺህ እንኳን እኮ አይወጣም ነበር የዛ ሰዓት ማለት ነው። የዛሬ 4 ዓመት 5 ዓመት 50 ሺህ እንኳን አይወጣም ለ100 ሰው ማለት ነው። ለምንድን ነው እንደዚህ? ኑሮ ውድ ስለሆነ በሙዝ ነው ያገባችሁ? ሙዝ ለማግኘት በሙዝ ሰው ያገባል እንዴ ትዳር? እስቲ ንገሩኝ ይህንን ማለት ነው። ማንም ሴት በሙዝ አላገባችሁ። አው አታዋርደኝ ሲባል እኮ እንደዚህ ነው ማለት ነው። ራሷን ለመጓረስ ስለፈለገች ነው በየኮሜንቱ በየሄደ ምጽፎ ማለት ነው። እነሱ ላይ የምታሽቃ አታፍርም እኮ ደግሞ እነሱ ትሳደባለች በየኮሜንቱ ሄዳ ማለት ነው። እንዴ ያንቺን ውሸት አውጪ እስቲ መጀመሪያ። አንቺ እኮ መጀመሪያ አባትሽና እናትሽን አክብረሽ ከቤት ብትወጪ ቴው ስለ ሃይማኖት አያገባ ነው ገባችሁ? እዚህ ጋ ሰው የፈለገውን መከተል መብቱ ነው። እኔ በሃይማኖትና በፖለቲካ በጭራሽ መግባት አልፈልግም። ገባችሁ አይደለም? መብቱ ነው። አንድ ሰው የፈለገን ማምለክ የፈለገን መናገር የፈለገን መከተል መብቱ ነው። ነገር ግን የራሱን ሸፍኖ ስለ ሰው ማውራት በጣም በጣም በቃ ያሳፍራል። ምክንያቱም እሷ ስንት ነገር እናቷና አባቷ መርቆ እንኳን ከቤት ሳትወጣ እንዴት ሩታ ቤተሰቦቿን አዋርዳ ከቤት ወጣች? እንዴት ተዋዳ ከፍቅረኛዋ ጋር አንድ ላይ ኖረች? እንዴት ሽምግልና በዚህ ሁኔታ ተላከ ብላ የምትጮው ማለት ነው በየኮሜንቱ ሄደ ትንንሽ ዩቲዩበሮች ጋር ሄደ የምታወራው ማለት ነው። አረ ተይ፣ ወደ ራስሽ ተመለሺ፣ ህይወትሽን አስተካኪ። ህይወትሽ በጣም ተመሰቃቅለዋል። ትዳርሽ ኑሪ፣ ተከበሪ። እንዴ ትዳርኮ ትልቅ ነገር ነው። አንቺና እኛን በምን በቃ ምንም አይለየንም ማለት ነው። ምክንያቱም ለምዶ ተቀልሽ ባለ ትዳርና ትዳር ያልሆነች ሴት አንድ አይደለችም። ባለ ትዳር ሴት ራሷን ታስከብራለች ብዙ ነገር ስላለ ማለት ነው። የባሏ ቤተሰብ አለ፣ ስንት ነገር አለ። ራስሽ ተከበሪ። አንቺ የልጆች እናት ነሽ እንዴ? በየኮሜንቱ ሄደ አትልከስከሽ። ተይ ራስሽን አስከብሪ። ማንም እኮ አንቺን ደፍሮሽ አያወራሽን ነበር። ራስሽን እንደ በፊቱ ብታስከብሪ ኖሮ ማለት ነው። አሁንማ ሀልጫ ሆንሽ። ሀልጫ ኧረ ሀልጫ ራሱ በጣም ነው የሚጣፍጠው። ሀልጫ ሽሮ በዚህ አጋጣሚ በጣም ነው የምወደው እና ይጣፍጣል። ዱባ ወጥ በጣም ነው የምጠላው ማለት ነው። ያው ዱባ ወጥ ብዬሻለሁ።
በየኮሜንቱ አትልከስከሽ እሺ ሴትዮው ሰምተሻላ በደንባ እንደ ምትቀኑማ እናቃለን እኮ አንቀንም አትበሉ ራሳችሁን አትደብቁ ምክንያቱም በጣም ነው ምትቀኑት በጣም ሰምታችኋል